ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የሰኔ 2010 ዜናዎቻችንን ማቅረብ ጀምረናል። ኢትዮጵያና ኡጋንዳ በተለያዩ ጉዳዮች ላይ ያላቸውን ግንኙነት የበለጠ ለማጠናከር ተስማሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኡጋንዳ ከሚኖሩ ኢትዮጵያውያን ጋርም ተወያይተዋል። የአዲስ አበባ ከተማ አስተዳደር 2605 ቤቶችን ለተጠቃሚዎች አስተላለፈም። ማርክሊን ዘውዱ ነኝ። ዜናዎቹን በዝርዝር እንመለከታለን። ኢትዮጵያና ኡጋንዳ የኢኮኖሚ ትስስርን ጨምሮ በተለያዩ መሰረታዊ ጉዳዮች ላይ ያላቸውን ግንኙነት የበለጠ ለማጠናከር ተስማሙ። የሁለት ቀናት ይፋዊ ስራ ጉብኝት ለማድረግ ኡጋንዳ ካምፓላ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ፕሬዚዳንት ጋር ተወያይቷል። በሀገሪቱ ብሔራዊ ቤተ መንግስት ታላቅ አቀባበል የተደረገላቸው ጠቅላይ ሚኒስትሩም ከኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋር በሁለትዮሽ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ሰፊ ውይይት አድርገዋል። ጠቅላይ ሚኒስትር አብይ የሁለቱ ሀገሮች ግንኙነት በጠንካራ መሰረት ላይ የተገነባ መሆኑን ገልጸዋል። አገሮች የሚጋሩት ታሪክ ለቀጠናው ሰላምና መረጋጋት እንዲሰፍን ያላቸው ራዕይ የተባበረችና የለማች አፍሪካን የማየት ጽኑ ፍላጎታቸውን እንደሚያስተሳስራቸው ነው የተናገሩት። የሁለቱ መሪዎችን ውይይት የተከታተሉት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ ለጋዜጠኞች እንደገለጹት መሪዎቹ የሁለቱን አገሮች ግንኙነት የበለጠ ለማጠናከር ወስነዋል። መሰረተ ልማት መገንባትና በኤሌክትሪክ ኃይል የማስተሳሰር አስፈላጊነት ላይ የመከሩት መሪዎቹም በየብስ ትራንስፖርት መንገድ በመዘርጋትና የባቡር ኮሪደሮችን በማልማት አገሮችን የማገናኘት ስምምነት ላይ ደርሷል። ሁለቱ ሀገሮች ባወጡት ባለ 14 ነጥብ መግለጫ እንደተመለከተው በትምህርት፣ በግብርና፣ በውሃና አካባቢ፣ በኃይል አቅርቦት፣ በንግድ፣ በቱሪዝምና በኢንቨስትመንት፣ በትራንስፖርትና ኮሚኒኬሽን፣ በመከላከያ፣ በባህልና ስፖርት ላይ ያላቸውን ትብብር የበለጠ ለማሳደግ ተስማምቷል። መሪዎቹ በሁለቱ ሀገሮች መካከል ያለውን የንግድ ልውውጥ ከፍ የማድረግ አስፈላጊነት ላይ አጽንኦት ሰጥተዋል። ለዚህም የግል ዘርፉን ለመሳብ ያሉትን የንግድና ኢንቨስትመንት እድሎች መለየት አስፈላጊ መሆኑ ተመልክቷል። የአፍሪካ ነጻ የንግድ ቀጠና የመመስረት ስምምነትና የሰዎች ከቦታ ወደ ቦታ በነጻነት የመዘዋወር ፕሮቶኮል መፈረሙ ለአፍሪካ ኢኮኖሚ ትስስር የማዕዘን ድንጋይ ተደርጎ እንደሚቆጠር ነው የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ማምሻውን ኡጋንዳ ውስጥ ከሚኖሩ የኢትዮጵያ ማህበረሰብ አባላት ጋርም አገራዊ ጉዳዮችን በተመለከተ ተወያይቷል። የማህበረሰቡ አባላት እንደገለጹት በኢትዮጵያ ያለው ወቅታዊ ሁኔታ ተስፋ ሰጥቷቸዋል። በመሆኑም ወደ አገራቸው ተመልሰው በተለያዩ ኢንቨስትመንት መስኮች ለመሳተፍ ፍላጎት አላቸው። ዘጋቢያችን ጌታቸው ስናይ ያደረሰን መረጃ እንዳመለከተው ጠቅላይ ሚኒስትሩ ዛሬ በሚካሄደው 29ኛው የኡጋንዳ ብሔራዊ ጀግኖች በዓል ላይ ከታደሙ በኋላ ወደ ግብጽ ያመራሉ ተብሎ ይጠበቃል። የአዲስ አበባ ከተማ አስተዳደር በ12ኛው ዙር በ28 የቤት ቁጠባ 2605 ቤቶችን በዛሬው ዕለት በዕጣ ለተጠቃሚዎች አስተላለፈም። የዕጣ አወጣጥ ስነ ስርዓቱን የተከታተለው ሺቢያ ምጽደምሰው ዝርዝሩን አዘጋጅቶታል። አብነት ታደሰ ታቀርበዋለች። በበጀት ዓመቱ መጨረሻ ከ32000 በላይ ቤቶችን ለተጠቃሚዎች ለማስተላለፍ ታቅዶ የነበረ ቢሆንም በተፈጠረው አገራዊ ፈታኝ ሁኔታና የውጭ ምንዛሪ ማስተካከያ ምክንያት እቅዱ ሳይሳካ መቅረቱን በዕጣ አወጣጥ ስነ ስርዓቱ ወቅት ተጠቅሷል። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ይድነቃቸው ዋለልኝ እንደተናገሩት የቁጠባ መጠናቸው 58 ወራት የቆጠቡ ከስቱዲዮ እስከ ባለ 3 መኝታ ቤት ድረስ በዕጣ ተካተዋል። የከተማ አስተዳደሩ በዛሬው ዕለት ስቱዲዮ 246፣ ባለ 1 መኝታ 1041፣ ባለ 2 መኝታ 123፣ ባለ 3 መኝታ 1195፣ አጠቃላይ 2605 ቤቶችን የቁጠባ መጠናቸው 58 ወራትን የቆጠቡ ከስቱዲዮ እስከ ባለ 2 መኝታ እንዲካተቱ ሲደረግ ባለ 3 መኝታ የቁጠባ መጠናቸው እስከ ሶስት ወር ድረስ የቆጠቡትን በማካተት በተሻለ መጠን የባለ ሶስት መኝታ ተመዝጋቢዎችን ለማካተት ጥረት ተደርጓል። እጣ የወጣላቸው ቤቶች ለእድለኞች በአንድ ወር ጊዜ ውስጥ ለማስተላለፍ ቅድመ ዝግጅት መጠናቀቁንም አቶ ይድነቃቸው ተናግረዋል። ለእጣ የቀረቡ ቤቶች እድለኞችን በአጭር ጊዜ ተጠቃሚ ለማድረግ አገልግሎታችን በአንድ መስኮት አገልግሎት በመስጠት በማስተላለፍና ቁልፍ የማስረከብ ስራውን በአንድ ወር ጊዜ ውስጥ እንዲጠናቀቅና ተጠቃሚዎች ቤታቸውን እንዲረከቡ ለማድረግ ዝግጅት ያደረግን መሆናችንን እየገለጽኩ በዛሬው ዕለት የእድሉ ተጠቃሚ የሆናችሁ የከተማችን ነዋሪዎችን በድጋሚ እንኳን ደስ አላችሁ። የከተማ አስተዳደሩ ከንቲባ ድሪባ ኩማ መንግስት የከተማውን ነዋሪ የቤት ችግር ለመቅረፍ
ባለፉት አመታት ከ176000 በላይ ቤቶች በመገንባት ከ800000 በላይ ዜጎችን ተጠቃሚ ማድረጉን ተናግረዋል። በአሁኑ ወቅት ከ132000 በላይ ቤቶች በተለያዩ ሳይቶች በግንባታ ሂደት ላይ እንደሚገኙ የገለጹት ከንቲባው በተያዘው አመት መጨረሻ ከ32000 በላይ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ የተያዘው እቅድ በአገራዊና ከተማ አቀፍ ፈተናዎች የተነሳ ሳይሳካ መቅረቱን ተናግረዋል። የውጭ ምንዛሬ ላይ የተደረገው ማሻሻያ የኮንትራክተሮች አቅም ማነስና በአገሪቱ አጋጥሞ የነበረው አለመረጋጋት ግንባታውን በቅዱ መሰረት እንዳይካሄድ ማድረጉንም ጠቁመዋል። ይሁን እንጂ ግንባታቸው የተጓተቱ ቤቶች በ2011 ዓመተ ምህረት መጀመሪያ ጀምሮ ለተጠቃሚዎች ለማስተላለፍ ትኩረት ተሰጥቶ እየተሰራ መሆኑን ከንቲባው አክለዋል። 132000 ቤቶች አሁን ግንባታ ላይ ናቸው። ሰኔ ላይ ለማስተላለፍ ለህዝቡም ቃል ገብተን ነበረ። በተፈጠረው አገራዊ ሁኔታ በተለይ የውጭ ምንዛሪ ችግር ግብአት ማሟላት ባለመቻሉና በየውጭ ምንዛሪ ተመን መስተካከል ምክንያት የዋጋ ጭማሪ በመምጣቱ ምክንያት ይሄ ደግሞ በአገር አቀፍ ደረጃ ተጠንቶ መፍትሄ እስኪመጣ ድረስ የተወሰነ መዘገየት አለ። የኮንትራክተሮችም እንዲሁ ያቅም ማነስና ያለፍንበት አጠቃላይ አገራዊ ቀውሱ ያመጣው ተጽዕኖ አለ። እነዚህን ሁሉ ተቋቁመን በዚህ ክረምት የፊኒሺንግ ስራ ናቸው አብዛኞቹ የቀሩት። የፊኒሺንግ ስራ ጨርሰን ከሚቀጥለው አመት መጀመሪያ ጀምረን በተቻለ መጠን ወደ ማስተላለፍ እንገባለን። በቤት ልማት ፕሮግራሙ የአካል ጉዳተኞች፣ የሴቶችና የመንግስት ሰራተኞች ተጠቃሚነት ትኩረት እንደተሰጠው የተናገሩት ከንቲባው የመንግስት ሰራተኛውንና ቤት ለመግዛት የማይችሉ የህብረተሰብ ክፍሎች በተመጣጣኝ ዋጋ በኪራይ እንዲያገኙ ለማስቻል እየተሰራ መሆኑን ገልጸዋል። ቀደም ሲል ቃል በተገባው መሰረት በቅርቡ 5000 ቤቶች በተመጣጣኝ ዋጋ በክራይ ለመንግስት ሰራተኞች ለማስተላለፍ ዝግጅት እያደረግን እንገኛለን። ቤት መግዛት አቅም ሌላቸው ዜጎች የቤት ተጠቃሚ የሚሆኑበት ሁኔታ ለመፍጠር ባስቀመጥነው አቅጣጫ መሰረት ለህብረተሰቡ በክራይ የሚተላለፉ የ1700 ቤቶች ግንባታ በመካሄድ ላይ ይገኛል። በቀጣይም ለመንግስት ሰራተኞችና ዝቅተኛ ገቢ ላላቸው ዜጎች በኪራይ የሚተላለፉ ቤቶች ከ2011 ዓመተ ምህረት ጀምሮ ተግባራዊ እንደሚደረግ ከንቲባ ድሪባ ኩማ ጠቁመዋል። የቤት ልማት ፕሮግራሙ ዜጎችን የቤት ባለቤት ከማድረግ ባለፈ በየአመቱ ከ60000 በላይ ለሚሆኑ ዜጎች የስራ እድል እየፈጠረ እንደሚገኝም ጠቅሰዋል። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው። አደንዛዥ እጾችና አሉታዊ መጤ ልምዶች በወጣቱ ላይ የሚያደርሱትን ማህበራዊና ኢኮኖሚያዊ ቀውስ ለመከላከል ሁሉም ባለድርሻ አካላት በቅንጅት ሊሰራ ይገባል ተባለም። የጋምቤላ ዘጋቢያችን ሙልጌታ ዳምጤ ዝርዝሩን አድርሶናል። ማርታ ታሪኩ ታቀርባለች። በጋምቤላ ከተማ ለአንድ ቀን በአሉታዊ መጤ ልማዶችና በአደንዛዥ እጾች ዙሪያ ምክክር ያደረጉ ባለድርሻ አካላት ችግሩን ለመከላከል 22 አባላት ያሉት ግብረ ኃይል አቋቁመዋል። የኢትዮጵያ የምግብ የመድኃኒትና የጤና እንክብካቤ ቁጥጥር አስተዳደር ባለስልጣን ምክትል ዳይሬክተር ዶክተር ሃይረዲን ረዲ እንዳሉት በሀገሪቱ ሁሉም አካባቢዎች ህብረተሰቡን የሚጎዱ አደንዛዥ እጾችና አሉታዊ መጤ ልማዶች እየተስፋፉ ነው። ችግሩ በተለይም ወጣቶች በሚገኙባቸው በየደረጃው በሚገኙ ትምህርት ተቋማት በስፋት የሚዘወተር በመሆኑ ስብዕናው የተገነ ባ ሀገር ተረካቢና አምራቹን ዜጋ ለማፍራት እየተደረገ ያለውን ጥረት እያጠላበት መሆኑን ተናግረዋል። የተማረ ጠንካራ አምራች ተመራማሪ ዜጋ ለመፍጠር እየተደረገ ባለው ከፍተኛ ጥረት አደናቃፊ ከሆኑት ውስጥ አንዱና ዋነኛው ሱስ አስያዥ የሆኑ አደገኛ እጾችና መድኃኒቶች እንዲሁም መጤ አጉል ልምዶች በመላው ሀገሪቷ እየተስፋፋ መሆኑና በተለይም በትምህርት ቤቶችና ኮሌጆች የተለያዩ ማሰልጠኛዎችና ዩኒቨርሲቲዎች ባሉባቸው ዙሪያ መረን በለቀቀ ሁኔታ ተስፋፍተው ወጣቱን እያዘናጉትና እያደነዘዙት ይገኛሉ። በተለይም እንደ ሄሮይን፣ ኮኬይን፣ ሐሺሽ፣ ጫት፣ ትንባሆ፣ አልኮልና ሌሎች ሱስ አስያዥ አደንዛዥ እጾችና መድኃኒቶች ከሚፈጥሩት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ባለፈ ለአደገኛ ገዳይና ለአእምሮ በሽታ የሚዳርጉ መሆናቸውን ገልጸዋል። በተለይ የተጀመረውን የጸረ ድህነት ትግል የሚያሰናክሉ ስለሆኑ ችግሩን ለመከላከል ሁሉም ባለድርሻ አካላትና መላው ህብረተሰብ እያደረሰ ያለውን ጉዳት በመገንዘብ በጋራና በቅንጅት ሊሰሩ ይገባል ብለዋል። የነዚህ ሱስ አስያዥ እጾችና መድኃኒቶች በጤና፣ በኢኮኖሚ፣ በማህበራዊ ኑሮና በፖለቲካም ላይ የሚያደርሱትን ከፍተኛ ቀውስ የሚያስከትሉ ከድህነትና ከኋላ ቀርነት ለመውጣት ያለንን ራዕይ የሚያሰናክል ስለሆነ ህብረተሰቡ ከፍተኛ ትኩረት በመስጠት ከዚህ በበለጠ ጊዜ ሳንዘገይ ይህን ጦርነት ያልተናነሰ አደገኛ ወረርሽኝ ማስቆም ይጠበቅብናል።
ባለስልጣን መስሪያ ቤቱ ከወጣቶችና ስፖርት ሚኒስቴር ጋር በመቀናጀት ችግሩን ለመከላከል የሚያስችል የአምስት ዓመት ስትራቴጂ እቅድ በመንደፍ ወደ ትግበራ ለመግባት ክልሎችን ያሳተፈ የንቅናቄ መድረክ እያካሄደ መሆኑን ገልጿል። በጋምቤላ የተካሄደውም የውይይት መድረክ የዚህ አካል መሆኑን ዶክተር ሃይረዲን አስታውቋል። የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ኮንግጆክ አሉታዊ መጤ ልማዶችና አደንዛዥ እጾች የክልሉ ወጣቶች ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየዳረጋቸው ነው ብለዋል። ወጣቶች ለመጤ ልማዶች፣ ለአደንዛዥ እጾችና አሳሰቦች ሲያጋለጡና ከማህበረሰባቸው ባህልና ሞራል ጋር የማይሄዱ ድርጊቶችን ሲፈጽሙ ይስተዋላሉ። በመሆኑም ቢሮ ችግሩን ለመከላከል በሀገር አቀፍ ደረጃ የተነደፈውን የአምስት ዓመት እቅድ የክልሉን ነባራዊ ሁኔታ ባገናዘበ መልኩ በማዘጋጀት ወደ ትግበራ ምዕራፍ ለመግባት ባለድርሻ አካላትን አካቶ እየሰራ መሆኑን ገልጸዋል። የውይይቱ ተሳታፊዎች በሰጡት አስተያየት ወጣቶችን ከአደንዛዥ እጾችና መጤ ጎጂ ልማዳዊ ድርጊቶች እንዲጠበቁ በወላጆች በመንግስትና በህብረተሰቡ የተሰራ ነገር የለም፣ በመሆኑም ጉዳዩ የሚመለከታቸው ሁሉ መስራት አለባቸው ብለዋል። እንደ መንግስትም እንደ ወላጅም እንደ ግለሰብም አልሰራንም ልጅ እንዳያያዛችን። ስለዚህ ወጣቶቻችን እንዲተርፉ ከእንደዚህ አይነት ነገሮች ከፈለግን እንስራባቸው። አሁን በጋምቤላ ክልል ውስጥ ያለውን የሱስኝነት ተጠቃሚዎች ብዛት ይሄ ከምን የተነሳ ነው ብለን ስንነሳ፣ አንደኛ የወጣቶች ስራ አጥነት ችግሮች አሉ። ስራው አጥነት የበዛ ሲሄድ ወይም ባለው የስራ እድሎች ወጣቶቻችንን ካላስጠቀምናቸው ወደ የት ነው የሚገቡት? አሁን ወደ ምንለው ጉዳዮች ውስጥ ይገባሉ። ነገ ሁላችን እዚህ ያለውን ሰዎች ቋሚዎች አይደለንም፣ ጊዜን ጠብቀን ነው የምንሄደው። በምንሄድበት ጊዜ ደግሞ የሰራነው ስራው ደግሞ ማን ይከተላል የሚለው ነገር ከኋላችን ያለው ልጆች፣ የወለድናቸው ልጆች አስተምረን ጥሩ እውቀት አገኝተን የእኛ ስራ ተከትሎ አገሩን እንዲለማ የሚያደርገው እኛ የምንሰጠው ትምህርትና እኛንም ልጆቹንም በመጥፎ ባላት ውስጥ እንዳይሳተፍ የምናደርገው ነገሮች ናቸው። ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜና ጥንቅራችን በዚህ አበቃ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።